ሰላም ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉም ነገር ሰላም ነው። በዛሬው ቪዲዮ በጣም ቀላል የሆነ በአምስት ደቂቃ ውስጥ ልናዘጋጅ የምንችለው ኬክ ድፉን ይዤላችሁ መጥቻለሁ። በጣም ነው የምትወዱት። አሁን ወደ አሰራሩ እንሄዳለን። ቪዲዮ ላይክ ማድረጋችሁ እንዳትረሱ። እዚህ ጋር የሚያስፈልጉኝ ግብአቶች 3 እንቁላል፣ 1 ብርጭቆ ስኳር እና ግማሽ ማንኪያ ፍኔላ በመጨመር አንድ ላይ ቀላቅላችኋለሁኝ። ቀጣይ የምንጨምረው ሩብ ወይም ደግሞ 1 የሻይ ብርጭቆ ዘይት ጨምራለሁ። እንዲሁም ፓውደሩን ግማሽ ብርጭቆ ወተት በመጨመር አንድ ላይ ቀላቅላለሁ። ቀላቅዬ ከጨረስኩ በኋላ በቀጣይ 2 ብርጭቆ ዱቄት ጨምራለሁኝ። ዱቄቱ እንደምታዩት ጥቁሩን ዱቄት ነው የተጠቀምኩት፣ ድሁን ይባላል። በተለይ ለኬክ ተመራጭ በጣም ቆንጆ ነው፣ ጣፋጭ ለየት ያለ ጣዕም አለው እና 2 ብርጭቆ ዱቄት እና 1 የሾርባ ማንኪያ ቤኪንግ ፓውደር ተጠቅሜያለሁኝ። እነዚህን አንድ ላይ ቀላቅዬ ተመልሰን እንገናኛለን። ቪዲዮን ላይክ ማድረጋችሁ እንዳትረሱ፣ እንዲሁም አዲስ የመጣችሁ ካላችሁ ሰብስክራይብ በማድረግ ቤተሰብ ይሁኑን። የምጋግርበትን ባትራ ትንሽ ዘይትና ዱቄት አድርጌ አዘጋጅቸዋለሁ። ከዛ የቀላቀልኩትን ከባትራዬ ጋር በመጨመር በቀጣይ የማሳያችሁ እዚህ ጋር ተምር አለኝ። በእርግጥ ኬኩ ገና ኦቭን ውስጥ አልገባም። ተምሩን ፍሬውን አወጣዋለሁኝ። ፍሬውን ካወጣሁት በኋላ በዚህ መልኩ ከኬኩ ላይ ከላይ ማለት ነው እያንዳንዱ ጣል ጣል አደርግበታለሁ። ሙሉውን ነው የማደርገው ከላይ ማለት ነው። ተምሩን ካደረኩ በኋላ ከላይ ምንም ነገር የማደርገው ነገር የለም። ተምሩ በራሱ ጊዜ ኦቭን ውስጥ ራሱ ሳይገባ ወዴታች ይሰምጣል ይገባል ማለት ነው። ኦቭን ውስጥ ሲገባ ደግሞ የበለጠ ከላይ ጭራሽ ተምሩን አናየው ማለት ነው፣ መሀል ላይ ነው የሚቀመጠው። እና ሁሉንም በዚህ መልኩ አዳርሼ ዳር እስከ ዳር ተመልሰን እንገናኛለን። አያችሁት? በዚህ መልኩ አሁን ሁሉንም አዳርሻ አርግ ያለውኝ። አሁን ኦቭን ውስጥ ሲገባ ደግሞ ጭራሹኑ ተምሩን አናየውም ማለት ነው። ከታች ብቻ ነው የለኮስኩት። በጣም ቆንጆ ሆኗል ማለት ነው። እንደምታዩት ከላይ የለም ተምሩ ማለት ነው። አሁን ትንሽ ደግሞ ከላይ እንለኩስና ትንሽ ቀላ እስኪልልን ድረስ መጠበቅ አለብን። በጣም የወደድኩት ኬክ ነው ማለት ነው። ሰርታችሁ ሞክሩት ሁላችሁም፣ በጣም ነው የምትወዱት። ያው እኔ በሁለት አይነት መንገድ ነው የሰራሁት፣ አሰራሩ አንድ አይነት ነው፣ ግን እኔ 2 ባትራ ስለሰራሁኝ ይህንን ምንም ነገር ከላይ የጨመርኩበት ነገር የለም። በቀጣይ የማሳያቸው ሲጋ ተምር አለው፣ ነገር ግን ከላይ ሰሊጥና ጥቁር አዝሙድ
እናስነሸበታለሁ ማለት ነው። የበለጠ እንዲያምር እንድጣፍጥ ማለት ነው። ያው በጥቁር አዝሙድና በሰሊጥም እንዲሁም ደግሞ ምንም ነገር ሳላደርግ ከላይ በተምር ማለት ነው። አሰራሩ ግን በዚህ መልኩ ቆንጆ አድርገን ሰርተን መጠቀም እንችላለን። በተለይ ከቡና ጋር በጣም ነው የሚጣፍጠው። አብራችሁ ስለነበራችሁ ሁላችንም ከልብ ነው የማመሰግነው። በሌላ ቪዲዮ እስከምንገናኝ ድረስ ባይ ባይ።